ሰላም ጠና ይስጥልኝ ውድና የተከበራችሁ የአዲስ መረጃ ቤተሰቦች አሁን የደረሱን ሰበር መረጃዎችን አሰናርተን ወደ እናንተ ይዘን ቀርበናል እስከ ፍጻሜው አብራችሁ ይንቆዩም በመጀመሪያም ዋና ዋና መረጃዎቹን ላስደምጣችሁ በአዲስ አበባ ዙሪያ እጅግ አሳዛኝ መረጃዎች እየወጡ ይገኛሉ በአዲስ አበባ ዙሪያ እንደ አዲስ በተቋቋመው ሸግር ከተማ የሚኖሩ በርካታ ንጹሐን ለከፍተኛ ቀውስ እንደተዳረጉ ተጠቁሟል ግድያ ድብደባ ማዋከብ ማፈናቀል የተለመዱ ክስተቶች ሆነዋል መንግስት ያቋቋሟቸው ተቋማት ሳይቀሩ በኦሮሚያ ክልል መንግስት የሚፈጸመውን ግፍ በአደባባይ ማጋለጥ ጀምረዋል በቀዳሚነት የምንመለከተው መረጃችን ነው በሌላ በኩል ህወት ወልቃይትን ጨምሮ ሌሎች የተወሰዱብኝን ግዛቶች አስመልሳሉ የሚል አዲስ ፉከራ መጀመሩ ተሰማ ይህ ፉከራ ወደ ጦርነት እንዳያመራ ተፈርቷል ከዋት ጋር ተስማምተናል የሚለው መንግስት ዝምታን መርጧል ይበንዲ እንዳለ የፌዴራል መንግስቱ የአማራ ክልል መንግስት ልዩ ኃይል ማሰልጠን እንዲያቆም ትዛዝ ማስተላልፉ ተሰማ የአማራ ብልጽግና አሻፈሬም ብሏል ለፌዴራል መንግስቱ አልታዘዝም ማለቱም ተሰምቷል በአማራ ክልል መንግስትና በኦሮሚያ ክልል መንግስት እንዲሁም በፌደራል መንግስቱ መካከል ፍትጭ ዋይሏል የአማራ ብልጽግና በቀጣይ የሚወስዱ እርምጃ እየተጠበቀ ነው ከዚሁ ጋር በተያዘ ድንጋጤ ውስጥ የገቡት የብልጽግና አመራሮች ሳይታሰብ ዛሬ ወደ አማራ ክልል አቅምተዋል ምን ይፈጠር ይሆን ወይ የሚለውም ተጠባቂ ሆኗል ሰሞኑን እንደ አዲስ ስለተለኮሰው የብልጽግና ፍጥጫና ስለ ህዋት ፉከራ እንዲሁም ስለ ባለስልጣኖቹ የአማራ ክልል ጉዞ ዛሬ የተሰሙ ሰበር መረጃዎችን በቀጣይነት በዝርዝር የማስደምጣቸውናል በሌላ በኩል የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ያልጠበቀችው የምስራች ዛሬ ሰምታለች አንድ ወሳኝ የተባለ አጋርም አግኝታለች። ከቤተክርስቲያን ክርስቲያን የተሰማውን አስደሳች መረጃን በቆይታችን ወደ እናንተ የማድርስ ይሆናል ታዋቂዋ ኢትዮጵያዊት አትሌት ባሏን በአሰቃቂ ሁኔታ ገድላ እድሜ ልክ እንደተፈረደባት የሚዳስ መረጃም በዘገባችን አካትናል ይህንንም በመጨረሻ ወደ እናንተ የማድርስ ነው የሚሆነው ለቻናላችን አዲስ የሆናችሁ ሰብስክራይብ እንድታደርጉና ይህንን የመረጃ ሰዓት የምትከታተሉ ቪዲዮ ላይክ በማድረግ አጋርነታችሁ እንድትገልጹልን እየጠየቁ በቀጥታ ወደ መረጃዎቹ በመጀመሪያም ከአዲስ አበባ ዙሪያ የተሰማውን አሳዛኝ መረጃ አላስቀድም በአዲስ አበባ ዙሪያ አዲስ በተመሰረተው የሸገር ከተማ እየተካሄደ ባለው ቤተ ማፍረስ ዘመቻ ከሰብአዊነት ያፈነገጡ ተግባራት እየተፈጸሙ እንደሚገኙ የኢትዮጵያ ህዝብ እንባ ጠባቂ ተቋም ዋና እምባ ጠባቂ ዶክተር እንዳላይል የተናገሩ በቅርቡ በተመሰረተውና ተጣሪነቱ ለኦሮሚያ ክልላዊ መንግስት ነው በተባለው ሸገር ከተማ ስር በተካተቱ ሰበታ ቡራዩ ለገጣፎ ለገዳዲ ሱሉልታና ገላን በተባሉ አካባቢዎች ዜጎች ለአመታት የኖሩባቸው መኖሪያ ቤቶቻቸው ፈርሶባቸው ሜዳ ላይ መውደቃቸውን ቅሬታቸውን ለባል ቴሌቪዥን ተናግረዋል ሲል የዜና ወኪሉ ዘግቧል በሺዎች የሚቆጠሩ ቤቶች በሳምንት ውስጥ መፍረሳቸውን የተናገሩት ቅሬታ አቅራቢዎቹ ለአመታት ያፈሩት ሀብትና ንብረት በደቂቃዎች ውስጥ ወደ አፈርነት ከመቀየሩም ባለፈ ያልተገቡ ድብደባና ማዋከቦች እየተፈጸመባቸው እንደሚገኝ አስረድተዋል መድረሻ ያጡ ዜጎችም በመስጊድ በቤተ ክርስቲያንና በሜዳ ላይ ተጠልለው እንደሚገኙ ነው የሚገልጹት በዘመቻው በአጭር ጊዜያት ውስጥ በሺዎች የሚቆጠሩ ቤት ፈርሰዋል የሚሉት ዜጎቹም ለአመታት የተጠለሉባቸውን ጎጆዎችና ማህበራዊ መሠረታቸውንም ጭምር እንዲሁ ማጣታቸውን ተናግረዋል የኢትዮጵያ ህዝብን በጠባቂ ተቋም ዋናም በጠባቂ ዶክተር እንዳለ ኃይሌ በአዲስ አባ ዙሪያ በተለይም በሸገር ከተማ ቤት እየፈረሰባቸው ያሉ በርካታ ዜጎች ቅሬቶቻቸውን ወደ ተቋሙ እያቀረቡ እንደሚገኙ ጠቁመዋል በአዲስ አበባ ዙሪያ አዲስ በተመሰረተው የሸገር ከተማ እየተካሄደ ያለው ቤት የማፍረስ ዘመቻ ከሰብአዊነት ባፈነገጠ መልኩ መቀጠሉን የኢትዮጵያ ህዝብን በጠባቂ ተቋም ዋና በጠባቂው ዶክተር እንዳይሌ ተናግረዋል ሲሆን አገራት ለዜጎቻቸው ቤት ሰርተው ይሰጣሉ የሚሉት ዋና ህዝብ ጠባቂው ዜጎች ጥሪታቸውን አሟጠው የሰረቱን ቤት ያለበቂ ካሳና መጠለያ በማናን ለብኝነት ማፍረስ ከመንግስት የሚጠበቅ ተግባር አለመሆኑን ተናግረዋል እየተካሄደ ያለው ቤት የማፍረስ ዘመቻ ዜጎችን በሀገራቸው ባይተዋርነትና ስደተኛ የሚያደርግ ነው ብለዋል ጉዳዩ በህገ ወጥነት መነጽር ብቻ መመልከት አግባብ አይደለም ያሉት ዋናም በጠባቂው ከዜግነት መብትና ከሰብአዊነት አንጻር መንግስት ጉዳዩን መመልከት የሚገባው ቢሆንም ኃላፊነቱን አልተወጣም ሲሉ ጠቅሰዋል አዲስ የተመሰረተው የሸገር ከተማ አስተዳደር በይፋ ሳይቋቋም ቤት ማፍረስ እንደጀመረ የሚናገሩት ዶክተር እንዳለ ክልሉና የሸገር ከተማ አስተዳደር ዘመቻውን እንዲያጤ ነው የዝንባ ጠባቂ ተቋሙ በተደጋጋሚ ቢጠይቅም በቂ ምላሽ አለማግኘቱን ገልጸው ዘመቻው ህገወጥ ቤቶችን ከማፍረስ የዘለለ አላማ ያለው አስመስሎታል ብለዋል በሄደቱም ከገበሬ የተገዙና ካርታ ከሌላቸው ውጭ ካርታ ያላቸውን ህጋዊ ቤቶች ጭምር እየፈረሱ መሆናቸው ለዚህ ማሳያ ነው ብለዋል ወደ ተከታይ መረጃ አለፍን በትግራይ ክልል የሚቋቋመው ጊዜ መንግስት የክልሉን ለዋላይ ግዛቶች የሚያስመልስ ይሆናል መባሉ ተሰማ በትግራይ ክልል የተቋቋመ የሚገኘው ጊዜ መንግስት የክልሉን ለዓላይ ግዛቶች የሚያስከብርና የሚያስመልስ እንዲሆን የተሰራ መሆኑን የወጡ መረጃዎች ተቀምዋል የተገለጸው የጊዜ መንግስት ኮሚቴ ከተለያዩ አካላት ጋር ውይይት ባካሄደበት ወቅት ነው የኮሚቴው አስተባባሪ ጀነራል ታደሰ ወረደ እንደገለጹት የሚቋቋመው መንግስት ሉዓላዊ የትግራይ መሬትን የሚያስከብር እንዲሁም የሚያስመለስ ይሆናል ብለዋል በተጨማሪም የሚቋቋመው ጊዜ መንግስት በቀጣይ ለፖለቲካ ፓርቲዎች የምርጫ ተሳትፎ ነጻነት የሚሰጥ ሊሆን ይገባል ሲሉም ጀኔራል ታደስ ወረደ ተናግረዋል በጊዜ መንግስት ምስረታ ዙሪያ የሚደረጉ ውይይቶች መገደባቸውን የገለጹት አስተባባሪው ከምንም በላይ አሁን ላይ የጊዜ መንግስት መቋቋም ከመንግስት ሰራተኞች ደሞዝ ጋር የተያያዘ መሆኑን አስረድተዋል ለ24 ያለ ደሞዝ እያገለገሉ የቆዩት የመንግስት ሰራተኞች በመኖራቸው በትግራይ ክልል የሚቋቋመው ጊዜ መንግስት በዚህ ላይ ትኩረት እንዲያደርግ እየተሰራ መሆኑም ተገልጿል የሚቋቋመው ጊዜ መንግስት በሁሉም አቅጣጫ ከትግራይ የሚሰበሰብና ለሁሉም የሚያሳትፍ እንደሚሆን የተገለጸ ሲሆን በአስቸኳይ እንዲቋቋም በውይይቱ የተሳተፉ አካላት ጥሪ አቅርበዋል ሲሉ የክልሉ መንግስት ሚዲያዎች ዘግበዋል የጊዜያዊ መንግስት ኮሚቴው ከዚህ ቀደም ከተለያዩ የፖለቲካ ፓርቲዎችና ምሁራን ጋር መወያየታቸው ይታወሳል ሲል ማክሎ ዘግቧል ነገር ግን የህወት ይቋቋማል የሚለው ጊዜ መንግስት ከተቋሚ ፓርቲዎችና ከትግራይ ህዝብ ከፍተኛ ተቃውሞ እየገጠሙ ይገኛል ይህንን ተቃውሞ ለመቀልበስ በሚመስል መልኩ ታዲያ ህወት ለዋላዊ የትግራይ ግዛቶችን የሚያስመለስ ጊዜ መንግስት ይቋቋማል የሚል አዲስ ዘመቻ ጀምሯል ይህ ግዛት አስመልሳለሁ የሚለው የህዋት አዲሱ ጨዋታ ወዴት ያመራ የሆን ወይ የሚለው ተጠባቂ ሆናል በሰሜን በኩል ኤርትራ በርካታ ትግራይ መሬትን ወስዳለች የአማራ ኃይሎች ወልቃይትን ጨምሮ በደቡብና በምዕራብ በርካታ የትግራይ መሬቶችን በኃይል ወስደዋል ሲል ህወት በተደጋጋሚ ክስ ያቀርባል አዲሱ ጊዜ መንግስት እነዚህ መሬቶች ያስመልሳል መባሉ ታዲያ ከአሁኑ ከፍተኛው ዝግብ መፍጠር ጀምሯል ለዚህ የህወት አካሄድ ታዲያ የፌዴራል መንግስቱ ምን አይነት እርምጃ ይወስዳል የሚለውም ጉዳይ ተጠባቂ ሆኗል በሌላ መረጃ ሰሞኑን የአማራ ክልል መንግስት ያወጣው መግለጫ ዛሬም በአነጋጋሪነቱ እንደቀጠለ ነው የአማራ ክልል መንግስት በተለይም የኦሮሚያ ክልል መንግስትን እንዲሁም የፌዴራል መንግስቱን በግልጽ የተቃረነበትን መግለጫ ለምን እንዳወጣ ታዲያ ዛሬ አዳዲስ መረጃዎች ብቅ ብለዋል የአንከር ሚዲያ መስራች የሆነ ጋዜጠኛ መሳይ መኮንን ዛሬ ባወጣው መረጃ መሰረት የአማራ ክልል ከትናንት በስቲያ ያወጣው መግለጫ በውሃት በኩል እየጨመረ የመጣውን ስጋት ተከትሎ ከፌዴራል መንግስት የቀረበለትን መመሪያ በመቃወም እንደሆነ ተነግሯል የአማራ ክልል እያሰለጠነ ያለውን የልዩ ኃይል ሰራዊት እንዲያቆም ከአዲስ አበባ የመጣው መመሪያ ክልሉን ለህዋት ጥቃት ተጋላጭ የሚያደርገው በመሆኑ መመሪያውን ላለመቀበል መወሰኑን በምላሹ ማስታውቁንም ጋዜጠኛ መሳይ መኮንን ምንጮቼ አረጋግጠውልኛል ሲል ዘግቧል ህዋት ትጥቅ እንዳይፈታ በተረገበትና የአማራ ክልል ላይ ጥቃት ለመሰንዘር እየተዘጋጀ መሆኑ ምልክቶች እየታዩ ባለበት ሁኔታ የልዩ ኃይል ስልጠና እንዲቆም ከአራት ኪሎ ትእዛዝ መተላለፉ ተገቢ እንዳልሆነ በመጥቀስ የአማራ ክልል መንግስት ምላሽ መስጠቱን ነው ለማወቅ የተቻለው የትናንትና በስቲያው መግለጫም ይህንኑ ከአዲስ አበባ የመጣውን መመሪያ ተከትሎ መውጣቱን መሳይ መኮንን ሚስጥራዊ መረጃ ደርሶኛል ሲላክሎ አክሎ ዘግቧል መግለጫው በብልጽግና ፓርቲ ውስጥ የአንድ ወገን የበላይነት እያፈጠጠ መምጣቱን ለሀገር ብርቱ አደጋ መደቀኑን በመረዳት ለኢትዮጵያ ህዝብ የቀረበ ጥሪ እንደሆነ ተመላክቷል በዚህ ሰዓት እንደ ቀድሞ በህወትና በብልጽግና በኩል የነበረው አይነት የመግለጫ መመላለስ ሁኔታ አሁን ላይ በአማራ ብልጽግና በኦሮሚያ ብልጽግናና በፌዴራል መንግስቱ በኩል መታየት መጀመሩን መረጃዎች ያመላክታሉ በኢትዮጵያ የፖለቲካ ሁኔታ እየተካረረ መምጣቱንም ይህ የአማራ ክልል መግለጫ የጠቆመ መሆኗል ይህ መግለጫ ከመውጣቱ ከሳምንታት በፊት ሁለቱ የብልጽግና ልጆች አንድ የባህር ዳር አንድ አዳማ ተመካክረው ችግራችንን በውስጥ ለመፍታት ተስማምተናል ያሉ የነበረ ቢሆንም አሁን ላይ ግን ሁኔታዎች ችግሩ በውስጥ የሚፈቱ ሳይሆኑ ቀርተው በአደባባይ መልስ እስከ መሰጣጠት ደርሰዋል በራቸውን ዘግተው መስማማት ያቃታቸው ሁለቱ የብልጽግና ልጆች አሁን ላይ ነገሮች ከመስማማት አልፈው ወደ መካረር እንደመጡ ያሳያሉ ከዚህ በፊት እንዲ አይነት ችግር ሲፈጠር አንደኛው ፕሬዝዳንት ወደ ሌላኛው በማቅናት ህዝባዊ ኮንፈረንሶችን አደረግም በማለት ከአባ ተሸላልሞ የሚለያዩበት ወቅት አሁን ላይ ያበቃ ይመስላል በኦሮሚያ በቤንሻንጉል እንዲሁም በደቡብ ክልሎች እየፈሰሰ ያለው የአማራ ደም አለመቆሙ በአዲስ አበባ ጉዳይ የሆዴድ አልጠግባይነቱ ከአማራ ክልል ወደ አዲስ አበባ የአማራ ተወላጆች እንዳይገቡ በተደጋጋሚ መከልከሉ በአዲስ አበባ ዙሪያ የአማራዎች ቤት እየተመረጠ በጉልበት መፍረሱ ሰሞኑ ደግሞ በኢትዮጵያ ኦርቶዶክስ ተዋር ቤተ ክርስቲያን ውስጥ የተፈጠረው አሳፋሪ ድርጊት አሁን ላይ ደግሞ ልዩ ኃይል አታሰልጥኑ የሚለው ትእዛዝ የአማራ ክልል መንግስትን ወደ ቆራጡ አቋም እንዲያመጣው ያደረጉት ምክንያቶች ሆኗል በቀጣይ የአማራ ክልል መንግስት ምን አይነት እርምጃ ይወስዳል የሚለው እየተጠበቀ ይገኛል ራሱን ከብልጽግና የአገል ሊሆን ወይ አሊያም ውስጣዊ ትግል በማድረግ ብልጽግና ተነሳሁለት ወደሚለው ዓላማ ለመመለስ ይታገል ይሆናል የሚለው ጉዳይ ጊዜ የሚፈታ ይሆናል የበንዲ እንዳለ ቀዳማይ መቤት ወይዘሮ ዝናሽ ታያቸውን ጨምሮ ሌሎች የብልጽግና መሪዎች ሳይታሰብ ዛሬ ጎንደር መግበታቸው ተነግሯል ይህንን ድንገተኛ የጎንደር ጉዞ በተመለከተ ታዲያ ጋዜጠኛ መሳይ መኮንን ተከታዩን ልዩ መረጃ አጋርቷል የፌዴራል ከፍተኛ ሹማምንት ጎንደር መግባታቸው እየተነገረ ነው ጠቅላይ ሚኒስትር አብይ ስለመኖራቸው እርግጠኛ አይደለውም ምናልባት እንደሚኖሩ ገምታለው የትናንት በስቲያው የአማራ ክልል መግለጫ በብልጽግና መንደር መረበሽን የፈጠረ እንደሆነ ይነገራል ባይረበሽ ነው የሚገርመው ለማንኛውም የማዳፈን ስራ በማከናወን አንድ መስመር ይዘን ወተናል የሚል መግለጫ እንጠብቃለን ማዳፈን እንጂ ማጥፋት የሚቻል አይመስለኝም አሁን ካለ ሁኔታ አንጻር ካየነው ደግሞ ማዳፈኑ በራሱ በቀላሉ ይሳካል ብሎ የሚጠበቅ አይደለም የሁለቱ የብልጽግና ልጆች ጸብ ለፓርቲ ሁሉና አደገኛ ነው የአንድ ወገን አይን ያወጣ ፍጹም የበላይነት እስካልቆመ ድረስ በእርግጥም ለማዳፈን የሚደረገው ሙከራ ተስፋ ያለው አይሆንም ሲል ጋዜጠኛ መሳይ መኮንን መልእክቱን አስተላልፏል ወደ ተከታዩ መረጃችን ስናልፍ የሩሲያ ና የኢትዮጵያ ኦርቶዶክስ ተዋር ቤተ ክርስቲያን በ12 ርዕሰ ጉዳዮች ላይ ስምምነት ማድረጋቸው ተሰምቷል በሩሲያ ኦርቶዶክስ ቤተ ክርስቲያን ና በኢትዮጵያ ኦርቶዶክስ ተዋር ቤተ ክርስቲያን መካከል ለሁለተኛ ጊዜ የሁለትዮሽ ውይይት ከየካቲት 4 ቀን እስከ የካቲት 9 ቀን 2015 ዓ ም ድረስ በሩሲያ ሞስኮ መደረጉ ይታወሳል በጉባኤው በኢትዮጵያ በኩል በብፁ አቡነ ፊልጶስ የቅድስላሴ ዩኒቨርሲቲ ፕሬዝዳንት ና የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ መሪነት በሩሲያ በኩል በብፁ አቡነ ሊዮኒድ በአፍሪካ የሩሲያ ቤተ ክርስቲያን የበላይ ኃላፊ ሊቀ ጳጳስ እየተመራ ተከናውኗል በውይይቱ ላይ ከአራት ዓመታት በፊት በተካሄደው በመጀመሪያው የሁለቱ አብያተ ክርስቲያናት ጉባኤ ወቅት በጋራ ይተገበራሉ ተብለው በተስማሙባቸው ፕሮጀክቶች ዙሪያ ግምገማ ገማ ተደርጓል እንዲሁም ሁለቱ አብያተ ቤተ ክርስቲያናት ክርስትናና ክርስቲያኖችን መከላከል በዘመናዊ አለም ክርስቲያናዊ እሴቶች እንዳይጠፉ መጠበቅ በሚዲያ አማካኝነት የልምድ ልውጥ ማድረግ በትምህርት ዘርፍ መደጋገፍን ጨምሮ በ12 ርዕሰ ጉዳዮች ላይ ስምምነት ፈጽመዋል የመነኮሳት ልኡካን ወደ ሁለቱም አብያተ ክርስቲያናት እንዲሄዱና በሁለቱም በኩል ያለውን የገዳማውያን ህይወት እንዲመለከቱም እቅድ ይዘዋል ከዚህ በተጨማሪ የሞስኮ የነገረ መለኮት አካዳሚ ና የቅድስ ስላሴ መንፈሳዊ ዩኒቨርሲቲ በትብብር እንዲሰሩ ስምምነት ላይ የተደረሰ ሲሆን የሩሲያ ቤተ ክርስቲያን ቅድስ ስላሴ ዩኒቨርሲቲ ና ሌሎች የኢትዮጵያ ቦታዎችን እንደሚጎበኝ ተጠቅሷል በተጨማሪም የሁለቱ አብያተ ምእመናን ምዕመናን በሩሲያ ና በኢትዮጵያ ያሉ ቅዱሳን ቦታዎችን መጎኘት እንዲችሉ ለማድረግ ከኢትዮጵያ አየር መንገድ ጋር በትብብር ለመስራትም ከስምነት ላይ ደርሰዋል በመጨረሻም ባሏን የገደለችው ዝንኛ አትሌት በሱሳዶ የእድሜ ልክ ስርዓት እንደተፈረደባት ዛሬ የተሰማ አትሌት በእሱ ሳዶ ከሁለት ወንድሞቿና ከሌሎች ሁለት ተጠርጣሪዎች ጋር በመሆን ባለቤቷን በመግደል ወንጀል ተከሳ ድርጊቱን መፈጸሟ በመረጋገጡ የእድሜ ልክ ስርዓት ተፈርዶባታል በቅርበት የሚያውቋቸው የአለም አትሌክስ ክለብ አሰልጣኝ ሀብታሙ ግርማ ስለ ግድያው ሲናገሩ እኔ በጣም ነው ያዘንኩት በእርሱ ሞትን በጣም አዝኛለው እስር ከሞት የማይተናነስ በመሆኑና ሀገሪቱም እንዲ አይነት ሰው በማጣቷ በጣም ነው ብለዋል የአትሌት በሱሳዶ የቀድሞ አሰልጣኝ ስለ ሁኔታው ሲናገሩ የተፈጸመውን ወንጀል አምነው መቀበል እንዳዳገታቸው ሲናገሩ እኔ አሁን ራሱ ይሄ ነገር እንዴት እንደተፈጠረ ሊገባኝ አልቻለም ሲሉ ግራ መጋባታቸውን ገልጸዋል የመካከለኛና የረጅም ርቀት ሯጫ አትሌት በሱሳዶ እንዲሁም አብራት የነበረው ወንድሟ ከባለቤቷ ግድያ ጋር በተያዘ ጥፋተኛ ሆኖ በመገኘታቸው ፍርድ ቤት የእድሜ ልክ ስርዓት በይኖባቸዋል ነገር ግን ሌላ ወንድሟና ከሻሸመኔ በገንዘብ ገዝቶ ያመጣቸው ሌሎች ሁለት ተጠርጣሪዎች ወንጀሉ በተፈጸመበት ምሽት በማምለጣቸው እስካሁን በቁጥጥር ስር አሉ። አትሌት በእሱና የቅድሞ አትሌት ከነበረው ባለቤቷ ተሻለ ታምሩ ጋር ከስምንት አመት በላይ ለሚሆን ጊዜ አብረው በትዳር መቆየታቸውን የፖሊስ ሰነድ እያስረዳል የፖሊስ የምርመራ መዝገብ እንደሚያስረዳው ከሆነ ባለፈው አመት ናሴ 8 ቀን 2014 ዓም ምሽት ላይ ተሻለ በመኖሪያ ቤት ውስጥ ተገድሏል የሰንዳፋ በኬ ከተማ አስተዳደር ጠቅላይ አቀቢ አቶ አየለ ኢማሙ በዚያን ቀን በግምት ከምሽቱ 3 ሰዓት እስከ 6 ሰዓት ድረስ የተፈጸመውን ነገር አስረድተዋል ባል ተሻለ ውጭ ቆይቶ ሁለት ሰዓት አካባቢ ቤት ከገባ በኋላ ሳሎን ተቀምጦ የእጅ ስልኩን በሚነካካበት ወቅት እነዚህ በገንዘብ የተገዙ ሰዎች ከተደበቁበት ወጥተው በብረት መጥተውና በስለት ወቅተው ግድያውን ፈጸሙ በዚያም የተነሳ ሟች ወዲያኑ ህይወቱ ያለፈ ሲሆን ከዚያም ግድያውን በመተባበር የፈጸሙት ግለሰቦች የሟችን አስከሬን አውጥተው መንገድ ላይ ጥለውታል ከምርመራ በኋላ እርሷም ከተባባሪዎቿ ጋር በመሆን ባሏን ያስገደለችው መሆኗን አምናለች ሲል ዘገባው ያስረዳል የሰንዳፋ በህኪ ጠቅላይ አቃቢ ግን ጠቅሶ መረጃውን ያስነበበው ቢቢሲ አማርኛ ነው ውድና የተከበራችው የአዲስ መረጃ ቤተሰቦች ለሰዓቱ የተዘጋጁት መረጃዎች ይህንን ይመስሉ ነበር በቀጣይ መረጃ ሰዓት እስከምንገናኝ ድረስ ቸርን ሳብት